ሞት አይሰራ። አሜን። በኢየሱስ ስም ተነሽና ተመላለሽ። አሜን። ተነሽ። አሜን። ተራመጂ። እጂ። በቅድሚያ ያው ለዚህ ድል ያበቃን እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ትልቅ መልካም ነገር ነው ያደረገልን። ያው ከዚህ በፊት ባለቤቴ ያው አርጋሽ ትባላለች፣ እኔም ምስያስ አሻይ ይባላለሁ። አሁን ያለነው ወላይታ ሶዶ ነው። በዛን ሰዓት ያለነው የታመመችበት ጊዜ አሳባ ነበር። አሳባ ነዋሪዎች ነበርን። 2015 ወደ ከሌሊቱ ወደ 4:30 አካባቢ ያው ወደቀችና በጠና ሁኔታ ታማ ያው ብዙ ሕክምና ላይ ስትከታተል ረጅም ጊዜ ቆይታለች። የወደቀችው በጭንቅላቷ ላይ ነው። በከሰል ሳፍና በአይሲ ካርቦን ሞኖክሳይድ እስኪወጣ ድረስ እንትን ላይ ነው፣ አይሲ ሩም ነው የቆየችው ለአንድ 10 ቀን። ከሰውነቷ እስኪወጣ ድረስ ያው የምትካከምበት ያው ቅዱስ ጴጥሮስ ሆስፒታል አስገብተን መሳሪያ የለንም አሉት። ኮሪያ ሆስፒታል አስገባን፣ መሳሪያ እኛ ጋር የለንም አሉት። እንደገና ደግሞ በዛ ያው ኦክሲጅን ላይ ተገጥሞላት እንደገና ሃሌሉያ ሆስፒታል ወሰድኩ። ሃሌሉያ ሆስፒታል ወስደን እዛ 12 ቀን ነው የቆየችው ኦክሲጅን ላይ። 12 ቀን ቆይታ ያው እነሱ የቻሉትን ብዙ ሙከራ አረጉ፣ አልቻሉም። ለካ ስትወርቅ ጭንቅላቷ ውስጥ ደም ፈሶባት ነበር ስትወርቅ በሰዓቱ። ከዛ ያው በምርመራ ሂደት እነሱ ካርበን ሞኖክሳይድ ጨርሰናል አሉና ከ12 ቀን በኋላ ትውጣ አሉት። ልጄ ወጣው ግን አልተሻላትም። ከዛ ብዙ እግዚአብሔር የሚጸልዩ የተለያዩ አገልጋዮች ሲጸልዩላት ቆዩ። እኔም ደግሞ የተሻለ ምርመራ እያልኩ የተለያየ ቦታ እየወሰድኩ ነበር። በመጨረሻ ላይ 2 ወር ከቆየች በኋላ እንደገና ደግሞ ታመመች በጠና ሁኔታ። እንደገናም ያው ሕክምና ሂደት ላይ ሂስትሪ ያለባት ተባለች። እንደገናም ሃሌሉያ ሆስፒታል ወደ 50,000 ብር ከፍዬ እንደገና አስገባሁት። ከዛ ሃሌሉያ ሆስፒታልም ያው እስከ 18 ቀን አይሲ ሩም ላይ በቃ ሳትሞት ዝም ብላ አይሲ ሩም ላይ አትተነፍስም፣ በመሳሪያ ብቻ ስትተነፍስ ወደ 18 ቀን ቆየች። ያ ብሩም አለቀ። እንደገና 50,000 ብርም አለቀ። እንደገና ተጨመረ፣ አለቀ። ያው የእናንተ አገልጋይ ደነቀው ቶማ የሚባል ጓደኛዬ ነበር፣ ለምን የእግዚአብሔርን ሰው አናጸልይም ይልና ያው ከኔ ጋር እኩል ሲታገል ነበር። ያው አዳርም ያድራሉ፣ ሲውልም አብሮ ነው የሚውለው። ያው ፎቶዋን እዛ ከአይሲ ሩም ከነ ሙሉ አይሲ ጋር በቃ ሰውነቷ ላይ ተገጥሞላት እያለ ፎቶ አንስቶ አጸለየና ይዞ መጣ። እለቱ እሁድ ነው፣ እግዚአብሔር የተመሰገነ ይሁን። ያቺ የተጸለየበት ቅባት ተቀባ። ያው ሰውነቷ ላይ ሙሉ በሙሉ ፓራላይዝ፣ ቀኝ በኩል ሙሉ በሙሉ ፓራላይዝ ነበር። አንቀሳቀስም፣ አታወራም ነበረች። ያው ከዛ በኋላ እግዚአብሔር ያው በተአምር እግሯ መንቀሳቀስ ጀመረ። በመቀጠል እንደገና ደግሞ ያው እጇንም ትንሽ ያው እንትን ስንቆረጥባት የሆነ እጇን መንቀሳቀስ ጀመረች። ያው ከዛ ከአይሲ ሩም አወጡት ዶክተሮች የሆነ ለውጥ ነገር አይተው። ከዛ ያው ኦፒዲ ላይ ደግሞ እንደገና ወደ 12 ቀን ቆየን። ጠቅላላ ወደ 1 ወር ሃሌሉያ ሆስፒታል አቆያት። ከዛ በኋላ እነሱ ይህን ያክል ገንዘብ ማለት መክሰር የለብህም አውጣና ከዚህ በኋላ ጭንቅላቷ ውስጥ ያለው መውጣት የሚችሉት ባንኮክ ነው ያለው። ባንኮክ ሆስፒታል እዛው ነው ሰርጂካል፣ ፕላስቲክ ሰርጂካል የሚደረገው ባንኮክ ነው። ባንኮክ ወስደ እዛ ማስወጣት የሚችል ከሆንክ ታስወጣታለህ። እንዲህ ካለ ፋሚሊ ትሪትመንት ማድረግ መቻል አለብህ፣ ወይም ፋሚሊ ሰፖርቲንግ መደረግ አለባት። ከዚህ በላይ እዚህ ሆስፒታል ላይ መቆየት የለባትም አሉ ሃሌሉያ ሆስፒታል። ከዛ ያው እኔም አቅሜ ያው በጣም እየደከም መጣው። ብዙ የክርስቲያኖች እርዳታ ነበር። ብዙ ቤተሰብ ሁሉ የቻሉትን ሁሉ ሲያደርጉ ቆዩ። እግዚአብሔር ያው በቃ ከዛ ጸሎት በኋላ ቀስ በቀስ ለውጥ፣ ቀስ በቀስ ለውጥ እየታየ ጌታ የተባረከ ይሁን። ያው ወጣንና ቤቴ ወሰድኩ። ያው ባንኮክ መውሰድ ስለማልችል ከቤት ለምን እግዚአብሔር ሰው ጋር አናጸልይም በማለት ያው ከቤተሰቦቿ ጋር ይዘን ሄድን።
አንድ እሁድ ቀን ነው ቀኑን አላስታውስም በመኪና ወሰድን መኪና ውስጥ ያሉ ሰዎች ላይ በየተራቸው ጸሉ ያው በሷ ላይ እጁን ጭኖ ጸለላት መታቱ ተመሰክራላችሁ ተባለ ያው እኛም በዛ ላይ ተከራይ ነን ልጅ ይዣለሁ አልቻልኩም በሰዓቱ እዛ መቀጠል አልቻለ ያው በቃ ወደዚህ ወደ ላይ ተሰዶ መጣው ጌታ እየተባረከ ይሁን አሁን ያው በሚገርም ሁኔታ በሰው እጅ ወደ ሁለት አመት ከመናውን በሰው እጅ ነው ሲንቀሳቀስ የነበረችው አሁን ግን እግዚአብሔር ሲረዳን ብቻዋ ለልጆቿ ምግብ ምታበስለው ራሷ ናት ባንኮክን ሳትሄድ የሰማይና የምድር ጌታ ያው ደርሶላት ባንኮክ ማለደችው አሁን ለልጆቿ ምግብ ምታበስለው ልብስ ምታጥበው አልፎ ተርፎ ሶሻል ላይፍ ሁሉ ነገር እየረዳችን ናት ይሄን ያው ያደረገው ጌታ ነው ጌታ ነው የምናመልከው አምላክ እግዚአብሔር የእግዚአብሔር ሰዎችን ተጠቅሞ ጌታ አገልጋይ ተጠቅሞ እንዲህ አድርጎልናል ዲያው ሁሉ ያው እናስባለን ከዛም አልፎ ተርፎ ያው ስንሄድ ይያልኩ ነበር ያው ከአቅም ማነስ ምናልባት ጋር የተነሳ ያው እስካሁን ድረስ ለህትና መመስከር አልቻልኩም ይገርምሻል ለሚመጣ አከባቢ ቦሌ አለም ቻለ ያለው ኢታኖሎጂ ካንገት በላይ ከመና ነበር ኤምአር ላይ አስነስቼ ሙሉ በሙሉ ደም የለበት ኢንፍላቶ ተባለ እዛ ወስጄ ኤምአር አስነስቻት ነበር ካንገት ወደ ላይ ምንም በቃ ደም ኢንፍላቶ ላይ የለም በኢንፍላቶ ላይ ደም ስለሌለ በቃ ከዚህ በኋላ የሆነ ልትወስደው መድኃኒት ነበር ከውጭ ሀገር የሚመጣ መድኃኒቱን ታቁም ተባለች እዛ አሳባ ሆኜ ጭንቅላቷ ውስጥ ተፈሰሰው ደም የለም በቃ የለም እሱ የለም የረዳን ጌታ እንግዲህ ያው እኔ ቃላት ያጥርብኛል መግለጽ አልችልም እኔ በሰዓቱ ያለኝ ያው ጭንቀት አንድ የቤት እናት ሆና ስትረዳ የነበረችው ሜንታል ልጆቹን የወለደች ህፃናት ያዘች እናት ወድቃ ሳሎን ላይ ተኝታ ወንድ ሆኜ በሰዓቱ ህፃናትን በመያዝ እሷን በማስራመም ሶሻል ኑሮን ለመኖር በዛኔ እንኳን ዝም ብሎ ለሚያስር ሰው እንኳን ምን ያክል እንደሚከብድ ይታወቃል። ሆኖ ሳለ ግን ከዚህ አይነት አስጨናቂ ነገር ላወጣኝ አምላክ እኔ ህይወቴን ሙሉ ሰጥቼ ባመስግነው ባከብረው ብሰግድለት አያንስለትም እኔ ክብር ይስጠው ነው የምለው። በተጨማሪ እሷም ያው ከጎኔ እስካሁን ማውራውን እየሰማች ናት ለውድ አድርጌ እሷም እየሰማች ስለሆነ ከአንደበቷ ያው የእግዚአብሔርን ምስጋና በምን አይነት እንደምትገልጽ እኔ አላቅም። ለናገር አንድ አመት ከምናምን መናገር አትችልም ማውራት አትችልም መብላት መጠጣት ራበኝ ጠማኝ ማለት አትችልም ሂሞሪጂያን ስትሮክ ነው የታመመችው የማሰቢያ አካል ነው የተጎዳችው ራበኝ ጠማኝ አልብሶኝ በረደኝ ማለት የማችን ሴት በአንደበቷ አውርታ ያስፈልገኛል ይሄ ይሄ እንዲህ አድርግልኝ የማለት ቻንስ ያገኘችው ሴት ስለሆነች እሷ ባንደበቷ ምን እንደምትል ከእሷ አንደበትም ያው ብሰሙ ደስ ይለኛል። ለምስክርነት ብቻዬ ሳወራ ያው በሰዓቱ መከራውን የወሰድኩት እኔ ነኝ። እሷ ያው ስለማታውቅ ነው እኔ ማወራው ሁሉ ነገር ስለማያውቅ እሷም ከአንደበቷ ትናገርና እኔ ምን ብዬ ቃላት ራሴ ያጥረኛል። እግዚአብሔር አምላኬ እያመሰገንኩኝ እኖራለሁ እንጂ ሌላ ምንም ቃላት የለኝም። እግዚአብሔር ይመስገን በጣም ነው እግዚአብሔር ማደንቀው እግዚአብሔር ነው ማፈቅረው እግዚአብሔርም በጣም ነው የምወደው እና መናገር አልቻለችም። ጌታ የተባረከ ይሁን እግዚአብሔር አብሶ ይባርካችሁ በጣም ምንም እንኳን ጨለማ ቢሆን ብርሃን ይሆናል። እኔ መናገር እራሱ አልችልም። ጌታ ኢየሱስ ያረገልኝ ውለታ በጣም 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 ልዩ ነው ልዩ ነው ለኔ። ያ ካለፈው ዘመን እና በጣም አስቸጋሪ ነበርና በጣም እግዚአብሔር ይመስገን አሁን ያለውበት ደረጃ በጣም ጥሩ ነው። በጣም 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 ቤት ውስጥ ያለው ስራ ሁሉ እኔ ነኝ ኮሚሰራው። በጣም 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 ይኸው እየተንቀሳቀስኩኝ እኮ ነው እየተራመድኩ ነው። በጣም በጣም ጥሩ ነው እግዚአብሔር ይመስገን። ቁጭ ብድግ እያልኩኝ እኮ ነው ያው ቁጭ ብድግ ቁጭ ብድግ ቁጭ ብድግ ቁጭ ብድግ እንዴ
ቁጭ ብድግ ማለት ይቅርና ሁሉ ልብስም የቤት ስራ ቤት ስራ የሚሰራው እኔ ነኝ። ልጆችን ትምህርት ቤት ማስገባው በጣም በቃ እኔ እንጃ ቃላት ራሴ ያጥረኛል። እና እግዚአብሔር አምላኬ ባርከው ትልቅ ነው ጌታ ከምለው በላይ ነው ጌታ ኢየሱስ ያደረገልኝ ውለታ። እና ጌታ ኢየሱስዬ ትልቅ ነው በጣም ቃላት ራሱ በቃላት ራሱ አይገልጽልኝም። እግዚአብሔር አመሰግነዋለሁ።